ዛሬ የ2015 የሁለተኛ ሶስተኛውን ተርም ነው የ25 ጥያቄ የምሰራላችሁ የ2015 ከ51 ጀምሮ ማለት ነው። መልሱን እየሰራው ነው የሚሄደው። Question number 51. Which one of the following is correct about the Communist Manifesto? The answer is መልሱን ብቻ ነው የምሰራላችሁ። It argued that history is a struggle among class. በመደቦች መካከል የሚካሄድ ትግል ነው። ታሪክን እንደዚያ ነው የሚያየው። ኮሚኒስት ማንፌስቶ ማለት መግለጫ ማለት ነው። የኮሚኒስት መግለጫ በካርል ማርክስ የተጻፈው አጭር የኮሚኒስት ጋይድ ቡክ ነው። መመሪያ ነው። 1847 አካባቢ የተጻፈ ነው። 52. What factor brought about the downfall of the ancient kingdom of Ghana in West Africa? The answer is C. Invasion from North Africa. አልሞራቪዶች ናቸው። ኤንሽንት ጋና ያጠፉት አልሞራቪድስ የምንለው ከአልሞሃድስ በፊት ሳናጀ በርበርስ ያካሄዱት እንቅስቃሴ ነው። አልሞራቪድ ሙቭመንት የምንለው ሰሜን አፍሪካ የነበረ ነው። ስለዚህ ከሰሜን አፍሪካ የመጡ በርበሮች ናቸው አልሞራቪድስ ያጠፉት ኤንሽንት ኪንግደም ኦፍ ጋና። 53. What does the site of Great Zimbabwe consist of? እንግዲህ ታላቋ ዚምባብዌ የምትታወቀው shrines of stone. 54. Which one of the following is a consequence of the American War of Independence? የአሜሪካ የእርስ በርስ እንግዲህ ሁለት ጦርነት አካሂደዋል አሜሪካኖች። የመጀመሪያው ጦርነት የነጻነት ጦርነት ነው፣ ከእንግሊዝ ቅኝ አገዛዝ ነጻ የወጡበት። ሁለተኛው ደግሞ ባርነትን ለማጥፋት በእነ አብርሃም ሊንከን የተካሄደው የእርስ በርስ ጦርነት ነው። ስለዚህ የዚህ መልሳችን የሚሆነው ሲ ነው። ኢት ኤንካሬጅ ናሽናል ሊበሬሽን ሙቭመንትስ ኢን ላቲን አሜሪካ። ላቲን አሜሪካ ለነጻነት የሚታገሉ ህዝቦችን አነሳስቷል። 55. What was the importance of the storming of the Bastille during the French Revolution in France? ባስቲል ሮያል ፕሪዝን ነው። በጣም የሚታወቅ ትልቅ እስር ቤት ነው፣ ወህኒ ቤት ነው። ያ ሲቃጠል ምንን ነው የሚያሳየው? የዚያ ጠቀሜታው ምንድን ነው? ያመጣው ውጤት ምንድን ነው ነው የሚለን። 55 is C. It marked the end of feudal privilege in the country. ፊውዳል ስርዓት እንዲያከትም ነው ያደረገው። ቢጊኒንግ ኦፍ ዘ ፍሬንች ሬቮሉሽን ማለት እንችላለን። የፈረንሳይ አብዮት የተጀመረው በዚህ እስረኞች ይህን ወህኒ ቤት ሲያቃጥሙ ተቀሰቀሰ። እንቅስቃሴው በዛው አብዮት እየሆነ ነው የመጣው። 56. Why did Britain take a leading initiative in the abolition of slave trade? እንግሊዝ በባሪያ ንግድን ያጠፋችው እንግሊዝ ነች። ምንድን ነው ያነሳሳት የገፋፋት? The answer is D. Because the export of primary products than slaves had become more profitable. ከባሮችን ከአፍሪካ እየወሰዱ ወደ አሜሪካ፣ ከዛ ጥሬ ዕቃዎችን ከአሜሪካ ወደ አውሮፓ ትሪያንጉላር ስሌቭ ትሬድ የምንለው አድካሚ የሆነ ነገር ነው እና በጣም ትርፋማ ሆኖ ያገኘችው ፕራይመሪ ፕሮደክትስ ወደ አውሮፓ መውሰድ ላይ ጥሬ ዕቃ ማለት ነው ከአፍሪካ። ባሪያ ንግድ ካከተመው በኋላ አፍሪካን ኮሎናይዜሽን ነው የመጣው። ባሮችን ከመውሰድ ይልቅ ግዛታቸውን የእነሱንም ርካሽ ጉልበት በመጠቀም ከአፍሪካ ሮ ማቴሪያልስ ጥሬ ዕቃ ወደ አውሮፓ መውሰድ ያዋጣል፣ ትርፋማ ነው ብላ ስላሰበች ነው እንግሊዝ። 57. What is the enduring legacy of the Atlantic slave trade for the Americans? ዘላቂነት ያለው ውጤት የምናየው ቅርስ ወይም አሻራ
ዘላቂነት ያለው አሻራ የአትላንቲክ ባሪያ ንግድ አትላንቲክ ውቅያኖስን አቋርጦ የሚሄደው ባሪያ ንግድ ለአሜሪካኖች ምንድን ነው ጥሎ ያለፈው አሻራ ጥሩ ነገር ምንድን ነው ነው የሚለው 57 as racial mixing of people ብዙ አይነት ሰዎች ዝርዮች በአሜሪካ እንዲኖሩ አድርጓል። ጥቁሩም ነጩም ኦኬ የተለያዩ ከኤሲያም የሄዱ ብዙ አይነት ሬድ ኢንዲያንስ አሉ የቀደምት ነዋሪዎች እነኝን ሁሉ 58 which one of the following is correct about the industrial revolution የኢንዱስትሪ አብዮት በትክክል የሚናገረው ስለዚህ ስለ ኢንዱስትሪ አብዮት የትኛው ነው ነው የሚለው it led to the dominance of the factory system economic system እንዲፈጠር አድርጓል 59 which one of the following is true about the emirate of Harar ስለ ሀረር ኤምሬት ሱልጣኔት ኦፍ አዳን እንግዲህ ከጠፋ በኋላ ኤምሬት ኦፍ ሀረር ነው ከፍልሰት ከአውሳ አፋር ወደ ሀረር ከተማ እንደገና መጥተው ነው ኤምሬት ኦፍ ሀረርን የመሰረቱት። ስለዚያ የሚነግረን ትክክለኛው የትኛው ነው የሚለን ኤ ነው። it was confined to the gates of the city of ሀረር 5 በሮች ነው የተሰራችው ሀረር ኦሮሞዎችን የኦሮሞ ጥቃትን ለመከላከል በሚል እዚያ ላይ የተመሰረተ መንግስት ነው። 60 what was the most important factor for state formation in the Benishangul region during the 19th century? The answer is the trade in gold የወርቅ ንግድ ከሱዳኖች ጋር እስልምና በሀረር በኩል አይደለም ወደ ቤኒሻንጉል የገባው ኦኬ ቤኒሻንጉል ማለት እዚህ አካባቢ ነው። ስለዚህ እስልምና ይሄ ሱዳን ነው ከሱዳን ነው እስልምና ወደዚህ አካባቢ የገባው። Number 61 what was Abraham Lincoln's agenda at the start of the American Civil War? የአብርሃም ሊንከን ዋነኛ ጉዳይ ምንድን ነው የፈለገ አሜሪካ የእርስ በርስ ጦርነት ሲጀመር ዋና አጀንዳ ምንድን ነው የእሱ የሚፈልገው ነገር ምን ነበር ነው የሚለው 61 to free all slaves in the south በደቡብ ዩኤስኤ የሚኖሩ ባሮች ሁሉም ነፃ እንዲወጡ ይፈልግ ነበር። 62 which one of the following combinations of a dynasty and a state is correct? በአንድ በኩል ዳይናስቲ አለ በሌላ በኩል መንግስት አንድነት የሚያሳየው የትኛው ነው ነው የሚለው 62 that is ቡሻሾ ሸካ የሸካ መንግስት ዳይናስቲው ቡሻሾ ይባላል። ሌሎቹ ስህተት ናቸው። 63 which of the following regions was a dominant commercial center in southwestern Ethiopia during the 19th century? Right, ቅድም በስኬች ማፕ ላይ ኦኬ እዚህ ማየት እንችላለን እና በዚህ አካባቢ ሳውዝ ዌስት ኢትዮጵያ ማለት ይሄ አካባቢ ማለት ነው። እዚህ ጋር በጣም ታዋቂ የሆነ አካባቢ ኮመርሻል ሴንተር የትኛው ነው ነው የሚለው the answer is ጅማ ነው B ጅማ። 64 which German state spearheaded the unification of that country? የጀርመን የአንድነት መንግስት ለመፍጠር በተካሄደው እንቅስቃሴ አመራሩን ቦታ በግንባር ቀደምትነት የያዘችው የትኛዋ ነች ነው የሚለው that is Prussia C a nucleus for German unification እንላለን። አስኳል ነው የጀርመን ዩኒፊኬሽን ዋና አስኳል ነው። 65 which of the following is correct about the kingdom of Limu Ilaria? The answer is it reproduced the political structure of the Omotic state of Hinario.
Okay, Limuinaria. The answer should be, yeah, D. Okay, sorry, Ziga Setatana. Okay, not D, it should be C. It was the first Gibe Oromo monarchy established in the region. Marsueno. የመጀመሪያው ሊሙይናሪያ ከአርሊስት ነው። በጣም ኤንሽንት ጊቤ ኦሮሞ ስቴት የምንለው ነው። ከዚያ ቀጥሎ ጅማ፣ ከዚያ ጎማ፣ ጉማ፣ ጌራ የሚባለው ነው። ኦኬ ኦሮሞዎች ገዳ ሲስተምን ትተው ወደ ሞናርካል ሲስተም የተቀየሩበት ነው። ሞቲ ይባላሉ ንጉሶቹ። አባዱላዎች የራሳቸውን የተሰጣቸውን ኃላፊነት ኮማንዲንግ ፖስት ትተው ጦር ኃይል የመምራት ከህብረተሰቡ የተሰጣቸውን አደራ ትተው በጣም ገቢ ሲያገኙ ጦር መሳሪያ ሲያደራጁ የራሳቸውን ጦር ሰራዊት ፈጠሩ። በዚያ ጦር ሰራዊት ግዛቶችን መያዝ ከዛ የዘውዳዊ ወይም ንጉሳዊ አስተዳደር ነው የጀመሩት። አባዱላዎች ምን ስም ነበራቸው? ሞቲ ይባላሉ። ሊሙይናሪያ፣ ጅማ በዚያ መልክ ነው የተፈጠሩት አምስቱ። ጎማ፣ ጉማ፣ ጌራ። 66. What did the first military encounter between Italy and Ethiopia take place in the late 9th century? በ19ኛው መቶ ክፍለ ዘመን መገባደጃ ላይ በኢትዮጵያና በጣሊያን መካከል የመጀመሪያው የተባለለት ግጭት የት ጋ ነው የታየው ነው የሚለው። The answer is at Dogali ነው። ዶጋሊ 1887 አምባላጌ 1895 ነው። አድዋ 1896 ነው በአውሮፓ አቆጣጠር ነው። መቀሌ ከ1896 በፊት ነው። 67. What was the so-called Eastern Cushion in the 9th century and early 20th centuries? ኢስተርን ኮሽን የምንለው የትኛው ነው የሚያሳየን ትክክል የሆነው ስለ ኢስተርን ኮሽን የትኛው ነው የሚለው። that is A. European concerns በተለይ እንግሊዝ about the Balkans የኦቶማን ተርኪሽ ኤምፓየር የተዳከመ መምጣት ነው ያሳሰባቸው ምዕራብ አውሮፓዎችን በይበልጥ ደግሞ እንግሊዝ፣ ፈረንሳይን። ስለዚህ ኦቶማን ተርኪ ደግሞ ባልካኖችን ተቆጣጥራ የነበረች ነች። ስለዚህ ምን ሊሆን ነው የባልካኖች ጉዳይ? ኦቶማን ተርኪ አቅሟ እየተዳከመ ሲመጣ ምን ሊሆን ነው የእነኝህ ባልካን፣ ሰርቢያ፣ ክሮሺያ፣ ሞንቴኔግሮ፣ ስሎቬኒያ፣ ቦስኒያ የምንላቸው ምን ሊሆን ማሴዶኒያ። ስለዚህ ከሩሲያ ፍርሃት ጋር አብሮ የተያያዘ ነው የሩሲያ መስፋፋት ጋር። 68. What did the European countries agree upon at the Berlin Conference of 1884-85? አውሮፓ ሀገሮች የተስማሙት በምን ጉዳይ ላይ ነው? በበርሊን ጉባኤ ላይ ጀርመኒ ዋና ከተማ በርሊን ጉባኤው ኦቶ ቮን ቢስማርክ ነው የጠራው። እዚያ ላይ በምን ጉዳይ ነው የተስማሙት አባል ሀገሮች ተሳታፊ ሀገሮች ነው የሚለን። The answer is A. On how to divide Africa among themselves. መቀራመት ነው ለራሳቸው። አንተ ይሄን ውሰድ እኔ እንወስዳለሁ አይነት መቀራመት ነው። by peaceful means with no bloodshed ምንም አይነት ደም መፋሰስ ሳይኖር በሰላማዊ መንገድ አፍሪካን የተቀራመቱበት ሁኔታ ነው የተፈጠረው ተስማሙት። 69. The major territory that France lost to Germany following its defeat at Sedan in 1871 የባትል ኦፍ ሰደን እንለዋለን ወይም the Franco-Prussian War የምንለው ነው። 1871 ጣሊያኖችን ይዘው ሁሉም የጀርመን ግዛቶች 39ኙም ማለት ነው አንድ ላይ የተባበረ ጆይንት ፎርስ አቋቁመው በፕራሺያ መሪነት ኦቶ ቮን ቢስማርክ መሪነት
ፈረንሳይን ያሸነፉበት ጦርነት ነው the battle of ሰደን የምንለው ወይም ፍራንኮ ፕሩሽን ዋር። ምንን ነው ጀርመኖች የወሰዱት? ሁለቱ ግዛቶች ቢ ነው አልሳስ ኤንድ ሎሬን። ፈረንሳይ ተሸነፈች። ሁለቱን ግዛቶች ነው ጀርመኖች የወሰዱት። 70 which of the following phenomenon facilitated the end of the ዘመነ መሳፍንት in northern Ethiopia? የዘመነ መሳፍንት መውደቅ ማክተምን ያፋጠነው ሁኔታው ክስተት ምንድን ነው የሚለን? The answer is D, the entry of large quantities of arms into the country. ወደ ኢትዮጵያ በጣም በርካታ የሆኑ ጦር መሳሪያዎች መግባት፣ ወደ ኢትዮጵያ መግባት። በዚህም እንግዲህ ቴዎድሮስ ካሳ ኃይሉ ይህንን እነኝህን መሳሪያዎች በመጠቀም ነው የአካባቢ የግዛት የክፍለ ሀገር አካባቢዎችን የትግራይ፣ የወሎ፣ የሸዋ፣ ጎጃም በየምድር ራሱ ጦር ኃይል እነኝህን መሳሪያዎች በመጠቀም ነው ድል ያስመዘገቡት እና አንዲት ኢትዮጵያ የመፍጠር ፖሊሲ የጀመሩት። 71 one of the following is correct about ሐሰን ኤንጃቦስ ሬዚስተንስ against ሚኒሊክ። እንግዲህ 1875 ጀምሮ ሚኒሊክ የመስፋፋት እንቅስቃሴ ግዛቶችን አንድም በሰላማዊ አንድም በጦር መሳሪያ በጦርነት ይዘዋል። ሐሰን ኤንጃቦ አምጿል። ኦኬ በሰላማዊ መንገድ እንደ ሌሎቹ እጅ አልሰጠም። ክስታኔ ክርስቲያን ጉራጌ የምንለው ሶዶ ላይ ያለው እሱ በሰላም እጅ ሰጥቷል። ሸዋ ኦሮሞዎችም እንደዚህ በሰላማዊ መንገድ ነው ለሚኒሊክ ግብር መክፈል የጀመሩት። ሐሰን ኤንጃቦ ግን አምጿል። ስለዚህ አመፅ የትኛው ነው ትክክል የሆነው ነው የሚለው? 71 is D. It was partly influenced by the that came from the Wollo Muslims. አፄ ዮሐንስ ቦሩ ሜዳ ላይ የወሎ ሙስሊሞች ክርስቲያን እንዲሆኑ አስገድደዋቸው ነበር እና ያ በዚያ ፍርሃት ነው ወደ አርሲ፣ ወደ ጋላባት፣ ወደ መተማ የፈለሱት፣ ወደ ጅማ የሄዱት። እዚህም አካባቢ መጥተው ነበር ከወሎ የወሎ ሙስሊሞች። ይሄ ሀሳባቸው የነሱ ሀሳብ ነው እንግዲህ ሐሰን ኤንጃቦ እንዲነሳ ሙስሊሞችን በድሏል በሚል እንዲያምጽ የተደረገው። በመጨረሻ ግን ሚኒሊክ በላኩት ጦር ኃይል 1888 ላይ ስልጤ የሚኒሊክ ግዛት አንድ አካል ሊሆን ችሏል። 72 the battle that significantly influenced Theodorus' foreign policy was? የትኛው ነው ቴዎድሮስን የውጭ አካሄድ መመሪያ ወይም ፖሊሲ የምንለው አገሪቱ የምትከተለው መርህ የትኛው ነው? ያን መርህ ተጽዕኖ የፈጠረው የትኛው ነው የሚለን ኤ ነው፣ ደባርቅ። እንዳውም ከደባርቅ ጦርነት በፊት ካሳ ኃይሉ ቴዎድሮስ የምንላቸው ሽፍታ ነበሩ። ኦኬ የፖለቲካው ነገር ብዙም የገባቸው አይደሉም። ስለ ሀገርም ብዙም ግንዛቤ የላቸውም። ግን ደባርቅ ላይ ከግብጾች ጋር ውጊያ ሲያካሂዱ ጥያቄ አቀረቡ ለራሳቸው ሰዎች። ምንድን ናቸው እነኚህ? ከየት ነው የመጡት? ምን ፍለጋ ነው አይነት ጥያቄ። ስለዚህ ግብጾች መሆናቸውን አለባበሳቸውም ጀለቢያ ለብሰው ነው የመጡት። ለምንድን ነው የመጡት? የአባትህን መሬት ሊወስዱ ነው የሚል ያ ነገር ነው እንግዲህ ኮርኩሯቸው ኢትዮጵያዊነት፣ ኢትዮጵያን አንድ የማድረግ። ስለዚህ ጦር መሳሪያ ሴባስቶፖል እንዲመረትም ፍላጎቱ የጨመረው ጦር መሳሪያ አስፈላጊ ስለሆነ መሆኑን የተረዱበት ጊዜ ነው። ደባርቅ ጦርነት 1847 በሱዳን በኩል ነው የመጡት።
ግብጾች። 73 what was the principal cause of the First World War? መሰረታዊ የሆነ ምክንያት የአንደኛው ዓለም ጦርነት መነሳት ምክንያቱም መሰረታዊ ዋነኛው ምክንያት ምንድን ነው? አርክዱክ ፍራንስ ፈርዲናንድ ጋር አይገናኝም። that is immediate cause ይሄ ሊሆን አይችልም። be immediate cause. Therefore our answer is competition over markets and territory. ዋናው ነገር አውሮፓውያን እርስ በርስ ያፋጃቸው አንደኛው ዓለም ጦርነት ላይ ደም ያፋሰሰ ጦርነት ነው። ምንድነው? ማርኬትስ የገበያ ቦታና ቅኝ ግዛት የማስፋፋት እርስ በርስ ፉክክር ስለነበር ነው። 74 which of the following is correct about the Licce agreements? 74 ሊቼ አግሪመንት በ1878 ላይ ነው የተካሄደው። ሊቼ አግሪመንት አጼ ዮሐንስ ሚኒሊክን ለማስገበር ጦር ኃይል ከትግራይ ወደ ሸዋ ይዘው መጥተው ሊቼ ላይ ነበር ያረፉት። እንግዲህ ሚኒሊክም ገብራለሁ የእርሶን የበላይነት ተቀብያለሁ ብሎ ቃል የገቡበት ነው። ስለዚህ 74 ላይ የትኛው ነው ስለ ሊቼ ስምምነት በዮሐንስና በሚኒሊክ የነበረው ስምምነት ትክክል የሚነግረን የትኛው ነው? ከእነኚህ ምርጫዎች ነው የሚለን ዮሐንስ and ሚኒሊክ agreed to help each other militarily በተለይ የውጭ ኃይሎች ከመጡ አንድ ላይ በአንድነት አንድ ግንባር ፈጥረው ሊዋጉ እንደሚችሉ ተስማምተዋል። 75 which of the following was an immediate consequence of World War I? Immediate የአንደኛው ዓለም ጦርነት ውጤት የምንለው የትኛው? division of the colonial world among the victors. አንደኛው ዓለም ጦርነት እንደተጠናቀቀ ብዙ ዳይናስቲክ ኤምፓየርስ ጠፍተዋል። ስለዚህ እነኚህ ዳይናስቲክ ኤምፓየርስ ማልታይናሽናል ኤምፓየርስ የምንላቸው ኦቶማን ተርኪሽ ኤምፓየርን ጨምሮ የያዟቸውን ግዛቶች ለራሳቸው የወሰዱበት ወቅት ነው። እንደው በትንሹ ለማንሳት ላይክ ሲሪያ እና ሌባኖን፣ ሚድል ኢስት ለፈረንሳይ፣ ትራንስጆርደን፣ ፓለስታይን እና ኢራቅ ለእንግሊዝ የተሰጡበት ወቅት ነው። አንደኛው ዓለም ጦርነት ማብቃትን ተከትሎ ተሸናፊ ሀገሮች የያዟቸውን ግዛቶች አሸናፊ ሀገሮች the victor powers ወስደዋቸዋል። በዓለም ላይ ጀርመኒ አሁን ጠቅላላ በአፍሪካ ያሏትን ግዛቶች እንድታጣ ነው የተደረገው። ቶጎላንድ ወደ ፈረንሳይ ሄዷል። ካሜሮ ወደ እንግሊዝ ሄዷል። እዚህ ምስራቅ አፍሪካ ታንዛኒያ አካባቢ ለእንግሊዝ ተሰጥቷል። ናሚቢያ እንደዚሁ ጀርመኒ በጀርመን ስር ነበረች። ለደቡብ አፍሪካ በሞግዚትነት ተሰጥቷል። ሩቅ ምስራቅ ሀገሮች ውስጥ ለእንደ አውስትራሊያ እና አሜሪካም ድርሻ አግኝተዋል። አሸናፊ ግዛቶች የተሸናፊ አገሮች እንደ ጀርመኒ፣ ኦስትሪያ ሃንገሪ እና ኦቶማን ተርኪ ግዛቶችን ወስደዋል። እንግዲህ ተማሪዎች 76 በዚህ ሳምንት ይዤላችሁ ቀርባለሁ። ሌሎቹን 25 ጥያቄዎች አመሰግናለሁ።